መቶአለቃ ብዙአለ ደምሴ በመከላከያ ሰራዊት ውስጥ በማከላዊ እዝ በ35ኛ የሞርተር ምድብተኛ እንዲሁም ወደ 23ኛ ክፍለ ጦር በመዞር በተለያዩ የሐላፊነት ቦታዎች ላይ የመከላከያ ሰራዊቱን አገልግለዋል። በሰራዊት ውስጥ በቆዩባቸው ያገልግሎት ዘመናት ውስጥ በሰሜንዝ የመከላከያ ሰራዊት የህዋት የጥፋት ቡድን አባላት ይፈጽሟቸው የነበሩ ህገወጥ ተግባራትን እንዲህ ይገልጹታል። በሚሊተሪ ውስጥም የነሱ ሚና ከፍተኛ ነበር። ሰሬስ ፈላቂ ቆራጭ እነሱ ናቸው። ይህም በመሆኑ በሌላ ብሔር ላይ ጫና ነበረ። ጫና በመሆኑም የተለያየ የትምህርት እድልም ሆነ የተለያየ እድገት ያለው ቦታ ላይ የነሱን ብሔር በመምረጥ ነበር የሚመለምሉት። ስለዚህ ይሄ ችግር ነበረ። መቶአለቃ ብዙአለ ደምሴ የህዋት የጥፋት ቡድን በግልጽ በጥቅምት 24 በሰሜንዝ የመከላከያ ሰራዊት ላይ ጥቃቱን ይፈጽም እንጂ በተለያዩ መንገዶች ሰራዊቱን የማዳከም ስራዎችን ይሰሩ እንደነበርም ይገልጻሉ። በነገራችን ላይ ውጊያ የጀመሩ እነሱ አሁን አይደለም። ወያኔዎች ውጊያ የጀመሩን ብዙ አመታትን አስቆጥረዋል። የኛን በማዳከም የኛ የሌላ ብሔር ይሁንን በማዳከም ውጊያ የጀመሩን አሁን አይደለም። ቆይቷል፣ ብዙ አመታትን አስቆጥረዋል። ከተናገርክ ሌላ ነገር ነው የሚጠብቀህ። ዝምታን ትመርጣለህ። በወቅቱ ይሆኑ ብዙ አመታትን አሳልፈናል። የጁንታው ቡድን አባላትና በመከላከያ ሰራዊቱ ላይ ክዳት የፈጸመው የጥፋት ቡድኑ ግብረ አበሮችን በመጠቀም ጥቅምት 24 በሰሜንዝ ላይ የጥፋት በትራቸውን ሰነዘሩ። በዚህ ወቅትም መቶአለቃ ብዙአለ ደምሴ ሁኔታውን በትውስታ እንዲህ ይገልጹታል። ጦርነቱ በ24 ተከፈተ። ሽሬ ግቢ ውስጥ እዝ ማዘያ ግቢ ውስጥ ነበር የነበርኩት። ከሌሊቱ 7 ሰዓት በግሬ ያስኩት ንብረት ቢኖር አንድ ላፕቶፕና ቁምጣ ጂንስ ሱሪ ነው ለብሼ ወጣሁት። በረሃ በረሃውን በማቆራረጥ ሌት ጓዛለሁ፣ ቀን ተኝቼ ውላለሁ። በ26 ከሌሊቱ 10 ሰዓት ቡያ አማራ ክልል ቡያ ገባሁት። ማመስገን የምፈልገው የደባርቅ ምንሻ ጽፈት ቤት ነው። የደባርቅ ምንሻ ጽፈት ቤት ወረቀት ጽፎ የዚህ አባል ክፍል እንደሆነ ከእንደዚህ ቦታ እንደ ከሽሬ የመጣ መሆኑ አሁን አለ ያለችው የሱ አሃዱ ያለች አብዱራፌ ነው። እስከ አብዱራፌ ምንም ችግር እንዳይገጥመው ብሎ ወረቀት ጽፎ ለአብዱራፌ ወደ ጎንደር ላከኝ። ከጎንደር አብዱራፌ ገባሁ። አሃዱ ከተቀላቀልኩ በኋላ ከአሃዱ ጋር ተሰልፌ ወደ ውጊያ ገባሁ። ከጥፋት ቡድኑ የክደት የወንጀል ተግባር በዚህ መልኩ የተረፉት መቶአለቃ ብዙአለ ደምሴ በኢትዮጵያ የመከላከያ ሰራዊት የሚከውነውን ህግ የማስከበር ተግባር በመቀላቀል ወደ ጦር ግንባር ተመለሱ። ሞርተር ምድብተኛ አዛዥ፣ ሞርተር አዛዥ ነኝ፣ ሻምበል አዛዥ። ያው ውጊያውን መርቼ አዋግቼ ተዋግቼ ያው እዚህ ደርሰናል። እንግዲህ ከባናት እስከ አዳባይ የሞርተር አዛዥ ሆኜ ሞርተር እያዋጋሁ እስከ አዳባይ ደርሻለሁ። አዳባይ ላይ ሁመራና ማይካድራ በነበርንበት ወቅት ህዝቡን የማረጋጋትና ህብረተሰቡን የማጽናናት ስራን የሰራ ነው። ህብረተሰቡ እንዳይረበሽ ንጹሃን ሰዎች በዚህ ወንበዴ ወያኔ እንዳተታለው ወደ አልታሰበ ቦታ እንዳይገቡ አረጋግተናል። ያው ከሁመራ እስከ ሽራሩን አቆራርጠን ሽሬን አክሱምን አቆራርጠን አሁን እንግዲህ የምንገኘው አክሱም ኤርፖርት ነው። የጁንታው የህወሓት ቡድን አቅዶት የነበረውን ሀገርን የማፍረስ ስራ በኢትዮጵያ የመከላከያ ሰራዊት ከዓላማው ሳይደርስ በአጭሩ በመቀጨቱ ከዚህ በኋላ እወክለዋለሁ የሚለውን የትግራይ ህዝብ መጠቀሚያ እንዳያደርገው መቶአለቃ ብዙአለ ደምሴ ጥሪያቸውን ያቀርባሉ። ወያኔ መቼም ቢሆን አይሳካለትም። በዚህ መካከል ግን የትግራይ ወጣቶችን አታሎ አስፈራርቶና አታሎ ለዚህ እልቂት ዳርጓቸዋል። ባላሰቡት ሰዓት ማግዶ አንድዷቸዋል። እና የትግራይ ህዝብ መገንዘብ ያለበት አጭበርባሪ መንግስት እንደሆነ ነው። በኢትዮጵያ በትግራይ ወጣቶች ላይ ቁማር እየተጫወተ መሆኑን መገንዘብ አለባቸው። ቁማር የእሱ ልጆች አሜሪካ ይማራሉ፣ የደሃው ልጅ ግን እዚህ በሳት ይቃጠላል። ህዝቡን አታሎታል። ሁሌ እያታለለ መኖር የለበትም። ካለፈው ድርጊቱ መማር አለበት ህዝቡ የሚል ሀሳብ አለኝ።